በሽንቁሬ በኩል በመከራዬ ቀን ብርሃን ሞላው ቤቴን። በአጥ መኝታ እንደ በቃ ሁሉ አየሁሽ እናቴን። ወዴት ሄደ ደዌው? ከምን ገባ ቁስሉ? ምን አፈሰስሽበት? ያልጸና ጉልበቴን በምን መዳሰስ ነው የተራመድኩበት? ለፊትሽ ሳልበቃ ልትነኪ መመረጥ፣ ከመታዘል ወርዶ ፍቅርሽን እያዩ በርሽ ላይ መቀመጥ። በዘመኔ ሁሉ አይኔ ላይ በሚሳል ባመጣጥሽ ሞገስ፣ ዛሬም እንደዚያች ዕለት ተዳሶ መመለስ፣ አንቀላፍቶ መንቃት፣ በሰው መደነቅ ስር ከህልሜ ጋር ማንባት፣ በእጅሽ ነፍስ ዘርቶ ከስቃይ ከደዌ ተፈውሰው መግባት። ልጠብቅሽ አይደል ዘመን ቢገሰግስ፣ በኖሮቼ ብዛት አትቀየምኝም እንደ ልጅነቴ ባጠፋ ብበድል፣ ሐኪም እንዳጣ ሰው መተሽ አታይኝም? I'm